عشان لذي اسمع ها من على شيء لا سرعة ونتجينا كومي شاو السي ناي ورزي دس يالو لقيت أكبر قبائل للتاجب جبا سي سي كسي بلاي قبائل دس يالو لقيت أكبر يسرع هاليلويا آمين لسه انت عمد على شيء لا سرعة مد لا سرعة مد قيتا توجه لش عمل كون توجه لش لقيتها مو انت فلي قالش لف عملي مو انت فلي قالش يا عرش قد دعلت كزهرة جمع عقم تاقين يالش آمين كتلو زهرة بالس اللي هلت عيني يتفعل هلت عينو اتشي هلت آه انت يسوى وندمنا آه وندمنا سوان انت لانت يام اني اندو نعم ولزي لقيتا اندانت يال كتو يلمنا በሰማይ በመድር አልተገኘምና ይብዛል ዛሬ ምስጋና ይብዛል ነገ ምስጋና ይብዛል ዛሬ አትምጣ ስትለኝ በመኪና አዲስ አበባ መኪናዬን አዲስ አበባ አስቀምጬ በሆነ ኬዝ እሷ ቤት ነው አርፌ ያለሁት በመኪና እንደ አዲስ አበባ እንደዳለኝ እንደ ሰሞኑ እንዴት ስትል እንብ ያልኩኝ ነው መኪና መንገድ ላይ ተበላሽ ሆይሱ በማገለግለው በከታተኛና መናገር ይሄ ሰው ሁለት አይን ጠፍቶ ነው ማየው እናንተ መታ ይሄን ሰው ነው ጆሮ አላየው ጦቶር አይደለም ወገብ አይደለም እንዲህ ቁጭ ላልች ጌታ አሳየኝ ለይቶ ቦታ ያጂ አልኳት እንደዚህ ያ 10 አመት ያገኝ ያለች ነው ኢየሱስ ጌታ ወንድሜ የሰራዊት ጌታ እግዚአብሔር ይወዳል ይሄ ሰው ከዚህ በኋላ እዚህ ያቆመ ጌታ ነው ማለት በጌታ ፍቶኛ ነው መናገረው የሁለት ወር ጊዜ የለም አይኑ አያየም ከዛ በኋላ በህይወቱ እስከሚሞት ገና አይ በአይኑ ለአመት ጊዜ አልቆ ነው ማየው እንዲህ ቢያው እሺ እንዲህ አርግና ታቆማለህ ታቆም ቢያው ታዲ ታቆማለህ አታቆም በቀደም አቆም ስትልም ቢብዬ ልሞት ነኝ በቃ እስራኤል ጋር ወሰጅ ቢዬ ነው ከተለም ትሪያ መጣ ይሸውዲ አይደለ በጣም ደለኛ ነች እሷ ነው ግን ያመጣችኝ እኔ ያልመጣም ቢዬ ያው ግን ከሷ ጀምሮኩ መጸለይ ከሷ ጀምሮኩ ካፍን ጫዋ አሜን አሁን ወደ አንተ መጣው ጌታ አንተ ይወዳል አሜን በስተም ብቻ አይደለም እኔን ጭምር ሊያስከለክል ነው አሜን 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 ከዚህ በኋላ በርሲ ከዚህ በኋላ ሙሉ ለውጥ ሙሉ ለውጥ ይሆናል ይሆናል ሆናል እዚ ሐዋርያው በለሲ ሐዋርያው አልተረዳም እንጂ በል አልተረዳም በእኛ ቤት ብዙ ሰው ባንተ እጅ ተፈውሶ በለኝ በእኛ ቤት ተመስገን ተፈውሶ ትላንትና ምስክርነት ለጌታ ክብር ተመስገን ምን ነው ወንድሜ ነው ከምን ተፈወሰ ከደም 2010 ላይ ሲማር ነበር ሲቪል ሰርቪስ እስራኤል አዲስ አበባ ሰባ ይማር ነበር እና አንድ አመት ኤምኤስ ውስጥ ማር ተበላሽ ከዛ መጣና ደም የሚፈስን እና ካፍንጫ ተፈወሰ እግዚአብሔር ረዳው አንተ ጋር መጥቶ ነበር ተፈወሰ ለጌታ ክብር ለልታ ሃሌሉያ እየሰማችሁ ነው ሶስት የባብቻ ነው የሚገባው አንተ ታዲሽን ጋር ነህ እስቲ እኔ ይያለው በል እኔ ይያለው ድገሙና እኔ ይያለው በል እኔ ይያለው እስቲ አንቺ እኔ ይያለው በል እኔ ይያለው አንቺ ከዚህ በኋላ ትጸልያለሽ በሰዎችሽ ይጠበቃሉ አሜን ትጸልያለሽ ከተማው ይጠበቃል አሜን ትጸልያለሽ ጉዳይ ሁሉ ያማረ ይሆናል አሜን ይሄን ብቻ አይደለም እስቲ እኔ ብለሽ እኔ ሁለት እጅ እንዲያልክ እስቲ እኔ ሰዓትን ስጠይስ አውልከና እምመለስ ነው ይሄን ሰዓት አንተ እኔ እንደሰጠኝ ሰይጣን አንተ ነገር ይሁን አውቆ ነገሮች ሁሉ በየቦታ አበላሽቶ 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 ይሄ እዚህ ጋር እንደወደቀ ያው በጌታ ነገር ሁሉ ከእጅ ወርቆ አንተ ጌታ ረቶ ነው እንጂ ላንተ አቅም ይወርቋል ሞራሌ ይወርቋል ተስፋ አንተ ተስፋ ቆርጣሃል አሁን ከውስጥ ይሁን ሲከታ አይታይ ከፊት በኩል አንተ አሁን ምትሞት ይመስላል ሰይጣን ያዘጋጀው ጉርጓድን ጨምር አያለው ና ተጋበል ዚጋ አሁን ኑሮ ትጀምራለህ አሜን
ሰይጣን ጠልቲ አይደለም ገንዘብ አጣም አይደለም አንተ አሁን ለምን እንደማታቀባ ገና ታቀም አይደለ አዎ አንተ ምንም አጣ ሳይሆን ምንም አላጣ አካ ምንም አላጣ አሁን ታገባለህ እሺ በለኛ እሺ ታገባለህ እሺ እስ ኢነብም እኔ አገባለሁ አገባለሁ ይወልዳለሁ ይወልዳለሁ ማኪናዎች ማኪናዎች ድርጅቶች ድርጅቶች ይኖሩኛል ይኖሩኛል በአዲስ አበባ በአዲስ አበባ በሳውዝ አፍሪካ በሳውዝ አፍሪካ በካናዳ በካናዳ በአሜሪካ በአሜሪካ የራሴ የሆነ እርሻ ቦታዎች ሆቴሎች ይኖሩኛል ከዚህ በኋላ በኮንስትራክሽን ለኮንስትራክሽን በቢዝነስም ስራ እየሰራው ስራ እየሰራ እርሻ ቦታ አለ ኮንስትራክሽንም ለጌታ በደምስ ይገባል አረ ለጌታ ለሰስ ያለው ለጌታ ክብር ጭምጭም አለታ ምድረ በዳውን አቋርጫለሁ እጄን ይዘህ ኢየሱስ በሕይወት ኖሬያለሁ አደፈኝ እባቡ ግንጦ አቤት አባዬ በአንተ ተረብከ ስንቱን አቤት አባዬ በአንተ ተረብከ ስንቱ ሲጨላልም አይነጋ ስመስለኝ አሜን እሰይ እግዚአብሔር ያከብረው አሜን ቀድም ያልኩ ይሄ ነው ሰይጣን ሊያዋርድ እግዚአብሔር ያከብረው ያከብር ሰይጣን ሊያዋርድ እግዚአብሔር ያከብረው ያከብር አሜን እና 40 እና ደብየ የሶስት ልብሱን ያዘስት ኮላ በኩል ታቀለ አንተ አታቀም እንጂ አቆ ሰይጣን አንተ ወጣው ሲት ወደ ላይ ይስባል ወጣው ሲት ወደ ላይ ይስባል ያቆያል ያዘገያል በጣም ማለት ነው ያው በጌታ ፊት አንተ ለዛው እጅግ በጣም እጅግ በጣም በመንግስት ደረጃ በሀገር ደረጃ ከባድ የሆነ የኮንስትራክሽን ባለ እውቀት ያለ አቅም ያለ ምን እንዲያዛን ታጣቀም አው ወደዚህ ሲሄድ ሶዶ እንዴ ስትል 40 ምንጭ ስማር ሶዶ ወዳታለሁ በዛ ግራ መንገድ እንደመዝናናትም በቃ አንቺ ካልሽ ብዬ በመኪና ወደ ሌላ ቦታ ለመሄድ አስቤ ነገር ያለው ሁሉ ነገር እውቀት ያለው 40 ምንጭ ነው የጨረስኩት ኮንስትራክሽን ኮንስትራክሽን ሰራተኛ ነው ሲቪል ኢንጂነር ነው ኡነትሽ ነው ያ ኡነት በጣም ያገረመኝ ልንገርሽ እቺን ወርድ አንቺ ሳትናገሪ እቺን ወርድ እሱ ሳይናገር ጌታ ሲያሳይ አሜን ይሄ ነው አቅሙ ይሄ ነው ህይወቱ ይሄ ነው አድርጋለሁ እስኪ እኔ መርሲ እነሳለሁ እነሳለሁ እቆማለሁ እቆማለሁ አገለግላለሁ አገለግላለሁ እስኪ አገለግላለሁ አገለግላለሁ አልሞትም አልሞትም እበቀላለሁ እበቀላለሁ ጊታር አስቀምጬ ነው እንደውም እሷም ጊታሯ መስዋዕት አሃ እኔ ቤት ነው ያለው ጊታሩ ያገለግል ነበር ኡነትሽ ነው ኡነት ያገልጋይ ነው አገልጋይ አንተ በሁሉ እንዴ ነው የምትሆነ እሺ ሐዋርዮ በለኝ ሐዋርያው ቀጣይ ለምስክርነት ስመጣ በል ቀጣይ ለምስክርነት ስመጣ የጻፍኩት የመዝሙር ደብተር የመዝሙር ደብተር የጻፍኩት ነው የመዝሙር ደብተሬን የጣልኩትን ይዤ እመጣለሁ ይዤ እመጣለሁ እዚ ቆሜ ዘምራለሁ እዚ ቆሜ ዘምራለሁ እዚ ቆሜ ሰብካለሁ እዚ ቆሜ ሰብካለሁ አሜን ባንድ በኩስ እና ያው የተሳሳሰ ሜሴጅ ይመስላል ታቆማለህ አታቆምም ያልኩ ታገለግላለህ ያንተ ስራ ይሄ ነው የሚሆነው በዚህ ሀገር ነው የምትሆነው ይባርካለሁ ያለው ነው ሰይጣን አይሉ ሊያጠፋ እግዚአብሔር ግን ለትውልድ ሊያስነሳ አሜን ለኩሽ በዚህ ያባ ነው ልጸልላችሁ እርግጠኛ ሆኜ ልንገራችሁ ሰይጣን ያሰበው በዚህ አመት አይሆንም አሜን እግዚአብሔር ባንተና በቤተሰብ ያሰበው ጉዳይ ይሆናል ይሆናል የገረመኝ ልንገር ቶንኮል አጣቀም ክፋት አጣቀም መበቀል አትፈልግ ሶ ካልጎዳው አትልም ተከለላ ላይ ነው ያለው በጣም በሚገርም ሁኔታ በክስ ላይ በርሻ ቦታ ተከስሻለሁ እና በብዙ ሁኔታ ተከስሻለሁ ግን አሸናፊ ነህ ተብሎ ጌታ እንደተናገረኝ ለአይንክምና ስንል ነው አሁንም እያመመኝ ያመኪና መንገድ ላይ ቆሞ ብቻ በክስ ላይ ነው ያለሁት ለዛም በመንፈሱ ቅድም ተናገርከው ቃል አልቋል በሚል ነው ትላንት ደግሞ ስለ ቃሉ ፍጥረት ላይ 37 ከላባ እጅ እግዚአብሔር ነው ዋጋዬን የከፈለው ስለላባ ዘፍጥረት ላባን አስጠነቀቃል ብዙ ጊዜ አስጠንቅቋል ጌታ ጠላቶች ዋጋዬንም ሰጥቷል ገርማል የትላንትናውን ቃል ነው እየተናገረ ከደከማችሁ ቦታ ከለፋችሁ ቦታ ባዶ እጅ አትወጣም ብሎ አትወጣም ብሎ ክብር ለርሱ ይሁን በቃ እየሰበከ ነበር በርግ ላይ ባደርንበት ማታ እግዚአብሔር ኩ ዋጋዬን ከፈለልኝ ይላል
واغين كفلا كان ابا استنك قوالك استنك انديت انديت انترك لا جيتا كبر ام توسي لا جيتا كبر كزاره جمرو يانته غداي بجي دقيقه بجي سكن يجمر يهدا امين ساعتين بارك يالا يساكال انت اجل ተደስቻለሁ በቃ ተደስቻለሁ ባደረረኝ የኔ ጌታ ከዚህ በኋላ መስቲ የኔ ነገር ሙሉ በሙሉ ሙሉ በሙሉ ይቀየራል ይቀየራል እገለጣለሁ እገለጣለሁ አልሰወርም እኔ አልሰወርም ሽታዬ ሽታዬ ከኔ ጋር ጸልይ ልጅ ናት ጎረቤቴ ጸልያለች بس يتدرب ليلى عنده ورش امر يسوني ما صوت منبر ناي كوتش باي يا سنت منبر نو صوت منبر اغزيابير بكتما لاي بتلق بوتا امين ليا كبرش امين عند سو ان منبر نو ميابا يدل اها ሶስት ተላላክ ሰዎች በፖለቲካ መስራት የሚችሉ ተላላክ ሶስት ፖዚሽኖች ላንቺ ይሰጥሻል አሜን እጅግ በጣም ትከበሪያለሽ አሜን ወሳና ብቻ አትቀመጭ ማንቺን ባለቤትሽ አዲስ አበባ ትገባላችሁ እሺ how are you bestie how are you አንተ ጸልይ እንጂ አንተ ጸልይ እንጂ ግብርና ግብርና ሰራተኛ ነኝ ሰይ ደስ ያለው ለጌታ ክብር እኔ መስቲ እኔ ቀጣይ ታጅቤ መለሳለሁ በይ እኔ ቀጣይ ታጅቤ ነው መለሰው በመክንያትሽ በየቢሮ ወንጌል ይሰበካል አሜን አምልኮ ይደረጋል አሜን በጣም እናት ነው የምትሆኚ አሜን ታገለግያለሽ አሜን በጣም ደፋር ሰባኪ ትሆኛለሽ ታገለግላለሁ ቴዎሎጂ እየተማርኩ ነው የመጀመሪያ አመቴ ነው ይተማርሽ ነው አዎ ሱማኒ ማራል ግን አንቺ ታገለግያለሽ አሜን ታገለግላለሽ በምክር ታገለግያለሽ በቃል ታገለግያለሽ ማጋን ታወጫለሽ በፎስ ታገለግያለሽ አሜን የወደቁ ሰዎች ባንቺ ይበረታሉ አሜን እቺን ቀን ያሽ አሜን ከዛሬ በኋላ የበታቹ ቀንበር ተሰብሯል አሜን የዛሬ 15 ቀን ባለቤትሽ ይዘሽ ትመጫለሽ አሜን ቻው ለጌታ ክብር ደስ ያለው Hallelujah. ለሰው የማይቻል እግዚአብሔር ይቻላል። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። አራየ ምስራች ምርኳቹ ይመለሳል። አሜን። ኃይላቹ ይታደሳል። አሜን።